ሰላም እንኳን ደህና መጣችሁ ውድ የዲጂቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? አለው እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ጓደኞቼ እንደተለመደው አንድ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ይሄን አፕሊኬሽን ከማሳየቴ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ አድርጉ። ሰብስክራይብ ካደረጋችሁ በኋላ ከሰብስክራይብ ጎን ያለችውን የደወል ምልክት አንድ ጊዜ በመጫን በተከታታይ የምሰራቸው ቪዲዮዎች ለእናንተ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። እሺ እንግዲህ ጓደኞቼ ባለፈው ወደ ጋላሪ እንዴት ማውረድ እንደምትችሉ አንድ አፕሊኬሽን አሳይቻችሁ ነበር። ወደ ጋላሪያችን በቀጥታ ማውረድ የሚችል ማለት ነው። የዛሬው ደግሞ ዩቱብን ያለ ኢንተርኔት መጠቀም የሚያስችል ነው። ይሄ ማለት ነው አንድ ጊዜ ኮኔክሽን በመናገኝበት ሰዓት ዳውንሎድ እናደርገውና ኦፍላይን ወደ ጋላሪያችን አይደለም የሚወርደው እዛው ላይብራሪ ላይ ያስቀምጥልና ለሱን ያለ ኢንተርኔት ሁሉ ጊዜ የገባ እንዴት ማጫወት እንደምንችልና መጠቀም እንደምንችል ነው ማሳያችሁ። ስለዚህ ዩቲዩባችሁ መጀመሪያ አፕዴት ያልሆነ ካለ ዩቲዩባችሁን አፕዴት አድርጉ። ፕሌይ ስቶር ላይ በመግባት ዩቲዩብ ብላችሁ ሰርች በማድረግ አፕዴት የሚል ታገኛላችሁ። አፕዴት ታደርጉታላችሁ። ያላወረዳችሁት ካለ ደግሞ ዳውንሎድ ታደርጉና መጠቀም ትችላላችሁ ማለት ነው። እኔ ኦሬዲ አፕዴት የሆነውን ዩቲዩብ ስለሆነ ያስኩት ልክፈትና ቀጥታ እንዴት እንደምናደርግ አሳያችኋለሁ። እሺ አሁን በቀጥታ ወደ ዩቲዩብ ገብቻለሁ። ዳታ ልክፈትና አንድ ቪዲዮ መርጣለሁ ማውረድ የሚፈልገውን ማለት ነው። እሺ ለምሳሌ እዚህ መጀመሪያ ላይ የመጣልኝ አንድ ቪዲዮ አለ። እሱን ቪዲዮ እንዴት እንደማወርድ አሳያችሁ። ምንድነው የምታደርጉት? መጀመሪያ ትከፍቱታላችሁ። የምትፈልጉትን ቪዲዮ ትከፍቱታላችሁ። ስለዚህ ይሄን ቪዲዮ ስትከፍቱት ከታች ዳውንሎድ የምትል ነገር ማምጣት አለባት ማለት ነው። ይሄንን ዳውንሎድ የምትለዋን አንድ ጊዜ እንጫናለን። ይሄው እንደምታዩት ዳውንሎዲንግ ዳውንሎድ እያደረገ ነው። የት ነው ዳውንሎድ የሚያደርገው? ላይብራሪያችን። ይሄው ከታች በቀይ ያደረኩባት ላይብራሪ የምትላለች እዛ ቀጥታ ስንገባ እያወረደው እናገኛለን ማለት ነው። ይሄው እንደምታዩት እዚህ ላይ እያወረደልን ነው። 95% ደርሷል። እሺ ጨርሷል። 100% እያለኝ ነው። ስለዚህ ዳውንሎድ አድርጎ ጨርሷል። ይሄንን ቪዲዮ ጋላሪያችን ላይ አይደለም የምናገኘው እዚሁ ላይ ነው የምናገኘው። ስለዚህ ኮኔክሽኑን ላጥፋና እስኪ ተመልሼ ስገባ እንዴት መጠቀም እንደምንችል ነው ማሳያችሁ። በነገራችን ላይ ይሄ ዘዴ የስልካችንን ሚሞሪ ከመጨናነቅም እናድናለን። ይሄው እንደምታዩት ኮኔክሽኑን አጥፍቻለሁኝ። ወደ ኋላ ተመልሻለሁ። መልሼ ዩቲዩብን ከፍትና አሳያችኋለሁ። ይሄው ኮኔክሽን የለም። ቅድም ያወረድኩት ቪዲዮ ይሄው ከመጀመሪያ ላይ ያለው ቪዲዮ ነው። ያለ ኢንተርኔት አሁን ከፍቼዋለሁ። ስለዚህ ያለ ኢንተርኔት ያጫውትልኛል ማለት ነው። በሰላም ገብርኤል ይሄው እንደምታዩት ያለ ኢንተርኔት መጠቀም ችያለሁ ማለት ነው። የፈለጋችሁትን ያክል ቪዲዮ ብታወርዱ ሚሞሪያችን ላይ ስለማይቀመጥ ፉል የሚል ነገር የለውም። ስለዚህ ሁሌም ኢንተርኔት በሌለበት ሰዓት እየገባችሁ በማጫወት መጠቀም ትችላላችሁ ማለት ነው። አንድ ጊዜ ኮኔክሽን ስታገኙ ብቻ የምትፈልጉትን
ነገር ሁሉ አንድ ጊዜ ማውረድ። ይሄ የሚሰራው ስልክ ላይ ብቻ ነው ወይም ደግሞ የሞባይል ስልካችን ላይ ብቻ ነው። ቀጣይ ደግሞ ኮምፒውተራችን ላይ እንዴት መጠቀም እንደምንችል ሌላ ዘዴ አለ። እሱን በቀጣይ ሰርቼላችሁ እመጣለሁ። አመሰግናለሁ ስላዳመጣችሁ።